በኢትዮጵያ ውስጥ በዝናብ እጥረት እንዲሁም ከጎርፍ ጋር ተያይዞ የሚከሰቱ አደጋዎችን ለመከላከል የተቀናጀ ስራ እየተሰራ መሆኑን ነው የዉሃና ኢነርጂ ሚኒስቴር ያስታወቀው። ሚኒስቴር መስሪያ ቤቱ በቀጣይ ዓመታት ሊደርሱ የሚችሉ ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል አደጋው ሊከሰትባቸው የሚችሉ አካባቢዎችንና መንስኤዎቻቸውን በመለየት እየሰራ መሆኑን ነው የዉሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ይተፋ የተናገሩት። ትልቁ ስራችን በጎርፍ ይሁን ወይ በዝናብ እጥረት በቆላማ አካባቢም በተለያዩ ቦታዎች ላይ ሊያጋጥሙን የሚችሉ ችግሮች ካሉ ያንን ለመለየት ተሞክሯል። በዛው አግባብ ሰዎችም እየሰሩ ዜጎቻችን ከአደጋ የሚተርፉበትን መንገድ ለማመቻቸት ቅድሚያ እየሰራን ነው። በተወሰኑ ቦታዎች ላይ ከሚፈለገው በታች ዝናብ ሊኖር ይችላል። አሁንም እየታየ ያለው እሱ ነገር ነው። ለምሳሌ በምስራቅ ኢትዮጵያና በደቡብ ምስራቅ አካባቢ፣ ቦረና ሶማሌ ክልል አካባቢ ያሉ ቦታዎች የታዩ ምልክቶች አሉ ማለት ነው። ያን ማስቀመጥ የሚያስፈልገው ምንድን ነው? እዛ አካባቢ ያለው የእኛ ማህበረሰብ አርብቶ አደር ነው። ይሄ ችግር መኖሩን ካወቀ በጊዜ ውሃ ወዳለበት አካባቢ ያላቸውን ከብቶች፣ ግመሎች፣ ፍየሎችንም ማንቀሳቀስ እንዲችሉ ጭምር ይጠቅማል። መስኖ ላይም ሲጠቀሙ ውሃ ቆጣቢ በሆነ መንገድ ማታ ማታ እያጠጡ ውሃ እንዳይባክን ጥንቃቄ ማድረግ እንዳለባቸው ጭምር ያግዛቸዋል። ይሄ ሁለቱ ትልቁ የትኩረት ስራችን ነው። በሀገሪቱ ሊያጋጥም የሚችል የውሃ እጥረትን ለመከላከል በውሃ አጠቃቀምና አያያዝ ላይ ትኩረት በማድረግ ዘርፉን በቴክኖሎጂ የማዳበር ስራ እየተሰራ መሆኑንም ገልጸዋል። አዋሽ ላይ ከፍተኛ ውሃ እጥረት ሊያጋጥም እንደሚችል በተለይ ቆቃ ላይ ወደ 23.2 ቢሊዮን ሜትር ኪዩብ ሊያንስ ጉድለት ሊያሳይ ስለሚችል እዛ አካባቢ ያለውን የኃይል ስምሪትም ኃይል ላይ የምጠቀሙበትንም ጭምር እንዲዘጋጁበት ያደርጋል። ያለን ውሃ ሀብታችን ላይ ትኩረት ሰጥተን መስራት ነው። ለምሳሌ እንደ ሚኒስትሪ እኛ የምንሰራው አንድ ትልቁ ስራ ከዚህ በፊት የብድር አበዳሪዎች የሚሆኑ የመንግስት የተለያዩ የፋይናንስ ተቋማት ሲያግዙ የነበረውን ድጋፍ ምናልባት ባይሰጥ ከውጭ ባይሰጥ በተለየ ሁኔታ ኢትዮጵያ ሕዝብ ውሃ ማግኘት መቻል አለበት ብለን ነው የምናስብ። ለዛም ዝግጅትም እያደረግን እንገኛለን። ኢኖቬቲቭ አፕሮች በመከተል ስማርት ቴክኖሎጂ የምንለውን በኢትዮጵያ ወተር ቴክኖሎጂ ኢንስቲትዩት ዴቨሎፕ ማድረግ ጀምረናል ማለት ነው። በክረምት ወራት የጎርፍ አደጋ እንዳይከሰትና በድርቅ ሳቢያ በዜጎች ላይ አደጋ እንዳይደርስ ለሚመለከታቸው አካላት የአየር ንብረት መረጃዎችን ተደራሽ በማድረግ ላይ እየተሰራ መሆኑን ያነሱት የብሔራዊ ሜትሮሎጂ ኢንስቲትዩት ዳይሬክተር አቶ ፈጥነ ተሾመ ለዚህም ቀልጣፋ የመረጃ ልውውጥና ትንተና እንዲኖር እየተሰራ መሆኑን ገልጸዋል። በክረምት ወቅት የሚኖረው የጎርፍ መፈጠር ችግር እንዳይሆን ካሁኑ የጎርፍ ማስወገጃ ስራዎችን እንዲሰሩ ለዲሲሽን ሜከሮች፣ ለውሳኔ ሰጪ አካላት የቅድመ ጥቆማ ማብራሪያ እየተሰጠ ነው። በተዳፋትና በሸለቋማ አካባቢዎች ያሉ የህብረተሰብ ክፍሎች ለጎርፍ ተጋላጭ ከሆኑ አካባቢዎች ላይ ያላቸውን የኑሮ ሁኔታ ማንቀሳቀስ ማስተካከል ያስፈልጋል። በከተሞች የውሃ ማስወገጃ ቦዮችን ማስተካከል ያስፈልጋል። በድርቅ በሚጠቁ አካባቢዎች ደግሞ ተመሳሳይ የውሃ ማቆር ስራዎች መሰራት አለባቸው። ብሔራዊ የአየር ጠባይ አገልግሎት ማዕቀፍ ስምምነት አድርገናል ሴክተሮች ጋር። ስለዚህ እሱን መሰረት በማድረግ የመረጃ ልውውጡ የሚቀላጠፍበትን ሁኔታ ነው እየሰራ ነው ያለ ነው። ግድቦች በሚይዙት የውሃ መጠን አደጋ እንዳያደርሱም ከመስራት ባለፈ ውሃውን ለተጨማሪ አገልግሎት ለማዋል እየተሰራ መሆኑን የሚናገሩት ደግሞ በውሃና ኢነርጂ ሚኒስቴር የሃይድሮሎጂና የውሃ ጥራት ዳይሬክተር ሰሙነሽ ጎላ ናቸው። ከግድብ ያለውን ውሃ ትንበያ ማካሄድ፣ በትንበያው መሰረት እየተከታተሉ ደግሞ ውሃው ከአቅም በላይ እንዳይፈስ የማድረግ ስራ እና የማስወጣት ስራ መስራት ይገባል። ከዛ በተጨማሪ ውሃውን በሌላ እንዲያዝ ማድረግ ይፈልጋል። ለምሳሌ የተለያዩ ግድቦች እንዲኖሩ ያስፈልጋል። ተጨማሪ ግድቦች ማለት ነው። የሚመጣውን ውሃ ማጠራቀም ከተቻለ ለሌላ ልማት ማዋል ይቻላል። እንደገና ጎርፍንም መከላከል ይቻላል። ስለዚህ አሁን እንደኛ መስሪያ ቤት የምንሰራቸው ስራዎች እነዚህም በሙሉ ያካትታሉ። በኢትዮጵያ ውስጥ ሊከሰቱ የሚችሉ መሰል የተፈጥሮና ሰው ሰራሽ አደጋዎችን በጋራ ለመከላከል ማህበረሰቡ መረጃዎችን በመከታተል የበኩሉን ኃላፊነት መወጣት እንዳለበትም ተጠቁሟል።